በጣም የሚገርም ነገር ነው እንደዚህ አለችኝ የራሴን የግል ጉዳይ ይዤ ወደዚህ ገስታውስ መጣዋለች አንድ ልጅ አለኝ ያ ልጅ የአንገቱ ላይ ስጋ ስለበቀለ ሰርጀሪ እንዲሰራ ከሆስፒታል አዋጅ ወጣ ቀዶ ጥገና እንዲደረግ ይሄ አዋጅ በወጣበት ሰዓት ላይ ከመፍራት የተነሳ ወደዚህ ገስታውስ መጣሁኝ ገስታውስ መጥቼ ስጋዋ ሐዋርያው እንደዚህ አለኝ ዳዊት አይሞትም አለኝ እኔም ይዤ መጣሁት የዳዊት ጉዳይ ነው በዳዊት ላይ ጠላት ያወጀው አዋጅ ተነስተዋል እሱ ብቻ አይደለም አንቺ ላይ ያለው የጨጓራ በሽታ የሚያስጨንቅሽ ሰላምሽን የነሳ የትኛውን በሽታ ካንቺ ላይ ይነሳል አምስት ልጆችን ትወልጃለሽ አለኝ በጣም የሚገርመው ነገር ዳዊት አይሞትም ብሎ ሌላ ትወልጃለሽ ስለኝ እኔ የመውለድ ፕሮግራም የለኝም አልፈልግም ብዬ በልቤ ሄርኩኝ የሚገርመው ነገር ከጸለየልኝ በኋላ አንድ ነገር ሆነ ዳዊት ላይ በቅሏል የተባለው ሰርጀሪ ካልተሰራ በቀር አይኖርም የተባለው ያ አዋጅ የሞት አዋጅ ተሻረና ዶክተሮች እንደዚህ አሉ ስጋው ትንሽ ስለሆነች ሰርጀሪ አያስፈልግም በትንሽ ትላንት ሰርጀሪውን ተብሎ ሁሉ ነገር አልቋል ከቃል በኋላ ግን ሟሸሸ እግዚአብሔር አዋጁን ገለበጠ ትላለች እሱ ብቻ አይደለም ከዛ በኋላ ከትንሽ ቀን በኋላ ከዘጠኝ ሳምንት በኋላ አስመለሰኝ ከዛ እኔ እያመመኝ ሲያስተ ምንድን ነው ብዬ ሆስፒታል ሲሄድ ዶክተር እንደዚህ ያለኝ የዘጠኝ ሳምንት ነፍሰ ጡር ነሽ አለኝ በጣም ተበሳጨው እኔ መውለድ አልፈልግም ነው ያልኩት የምን መውለድ ነው ብዬ ልጁን ለማስወጣት ጭምር አሰብኳል ረሳው ከዛ እዚህ ጉባኤ ላይ ስመጣ ሐዋርያው ፖስታ ላይ ብር ይዤ መጣሁ እንደዚህ ያለ ወደ እሷ እጃችሁን ጠቁምና በሰላም ትወልጃለሽ በሏት እሷ ልጁን አስወጣለሁ ነው የምትለው እግዚአብሔር እንዲህ አላት ህዝቡን ዘርጉ ወደ እሷ እጇን በሰላም ትወልጃለሽ ከዛ በኋላ በቃ ምን አደርጋለሁ ብዬ ሄድኩኝ ይሄ ልጅ ከተጸነሰ በኋላ ፅንስ ወደ ላይ ከቀረ በኋላ የመውለድ ጊዜው ሲደርስ ዶክተሮች እንደዚህ አሉ አቀማመጡ ልክ አይደለም ችግር አለበት የመተንፈስ ስለዚህ መውጣት አለበት የሚል አዋጅ ሲመጣ ትላንት በሰላም ትወልጃለሽ ብሏል አይደል አዎ ገስታውስ ልሂድ ብላ ገስታውስ መጣሁ ሲመጣ ማንም የለም ግቢው ተዘግቷል ረዥሙ ዘበኛ በር ላይ ቆሟል እባክህን ሐዋርያው የለም የለም አሁን አንድ ነገር ነገራለሁ ግቢውን ክፈት እና እዛ ጉባኤ ላይ ገብቼ ሐዋርያው ያገለግለበት መድረክ ላይ ልቁም እኔ በሰላም ወልዳለሁ በጣም የሚገርም እምነት ነው መጣው የሚገርመው ነገር ገባውኝ ግቢ ውስጥ ዘና ብዬ እዚህ ቆሜ እዛ ቆሜ አፈር ወሰድኩኝና ወደ ላይ ተቀብቼ ወደ ሆስፒታል ሄድኩኝ ሲሄድ በሰርጀሪ ይውጣ የተባለው ልጅ ራሱ በሰላም ወጣ አረ ሰዎች ለናዝረቱ ኢየሱስ ለናዝረቱ ኢየሱስ እግዚአብሔርም የመልእክተኛውን ቃል አጸና አምስት ትወልጃለሽ አልከኝ ከዛ በኋላ ዳዊት ተፈውሷል ቁጥር ሁለት መጥቷል አሁን ይቀጥላል ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ጌታ ነው እስቲ ለዚህ ጌታ አጨብጭቡለት እባካችሁ አንድ ሰው ጮህ እስቲ ድንቁ ኢየሱስ ይበል እስቲ ድንቅ ያደርጋል ድገሙን ባብሉ ድንቁ ኢየሱስ ድንቅ ያደርጋል እሷ የሆነላት በዚህ አገልግሎት ምዕራፍ ነው ስትነግረኝ እንደዚህ አለችኝ ይህ ልጄ ላለፉት 6 አመታት ከባድ በሆነ በልብ በሽታ ይሰቃያል በከባድ በሆነ በልብ በሽታ ይሰቃያል እኔም ሆነ ባለቤቴ ይሄ ልጅ ከተኛ በኋላ እንቅልፍ የሰላም እንቅልፍ የሚባል ነገር መተኛት ካቆምን 6 አመት አልፎናል 9 አመት ነው አለችኝ 6 አመት ግን ይሰልበዋል አለች ይወስደዋል ትንፋሹ ጸጥ ይላል አምፑላንስ ደንበኛ ነው አለች ቋሚ የሆነ አምፑላንስ አለን ደንበኛ ከአንዴም ሁለቴ ሶስቴ አራት ጊዜ ትንፋሹ ተቋርጦ ሞቶ ጮኸን ተሯሩጠን ሆስፒታል ወስደን ጢን በምትል ትንፋስ ተርፏል ላለፉት 6 አመታት ግን በዚህ በልብ ኬዝ ምክንያት ስለተሰቃየን ግራ ገብቶናል ሞት ነው የምንጠብቀው አቅም የለንም ወደ ውጪ ወስዶ የማሳከም ገንዘብ የለንም ወደ ውጪ ወጥቶ ኦፕራሲዮን አርግቶ የማሳከም ግራ በገባን ምዕራፍ ውስጥ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ቲቪ ወይንም ጂሰስ ወንደርፉል ቲቪ ሐዋርያው አንድ ማስተዋቂያ ሲናገር ሰማ ነው ያለፈው ሳምንት በሐዋሳ ገስታውስ አገለግላለሁ የስድስት ዓመት የአስር ዓመት የዘጠኝ ዓመት ጥያቄ ያለባቸው ሰዎች ሁሉ ወደ ገስታውስ ኑ ሲል ሐዋርያው ገስታውስ እያገለገለ ባለቤቴ ወደ ገስታውስ መጣለች ነገር ግን ገስታውስ በገባበት ሰዓት ባለቤቴን እንዲያለው ሐዋርያው
ሂድና ልጅን ይዘህና አለዋል። እየሮጠ መጣ። በል ስራ ስላለው እሱ ወደ ስራ ሄደ። ልጅን ይዤ እኔ ወደ ገስታውስ መጣው። እንደዚህ ያለ ሐዋርያው ቀለል አርግቶ በረከት ከዚህ ሰዓት ጀምሮ በልብ ላይ ታወጀ አዋጅ ፈርሷል። አሜን። በረከት በልብ ላይ ታወጀ አዋጅ ፈርሷል። ከዚህ ሰዓት ጀምሮ አያምህም፣ ልብ ተፈውሷል አለ። ይሄው ካለፉት 6 አመታት በኋላ ለመጀመሪያ ጊዜ ልጁ ብቻ መፈወሱ አይደለም፣ እኔና ባለቤቴ ራሱ የሰላም እንቅልፍ መተኛ ጀምረናል። እግዚአብሔር የባሪያውን ቃል አክብሮ ልጄን ከልብ በሽታ ፈውሶልኛል። ቅዱሳን ጌታን አክብሩልኝ ትላለች። ጌታን አክብሩላት። ሃሌሉያ። እሺ ከተፈወሰ በኋላ ደሞ አኪም ቤት ሄድኩ። ቀድብዬ እንደሱ የተጨነቁት ነበር። ከዛን እስከ 10 ክላስ ድረስ ገብቼ ወደ ሐዋርያው ጋር ይዛችሁ ሂዱ ያልኩ የተናገርኩ ነበር። እንደገና ደግሞ ብዙዎቹ አሁን እዛ አኪም ቤት ተቀምጦ ይጨነቃሉ፣ በልብ ከስ በሌላ ሌላ በሽታ ሁሉም ብዙዎቹ ይጨነቃሉ። ሂዱ ብዬ ነግሪያቸዋለሁ። አሁን የተኛው ቦታም ፈውስ የለም፣ አኪም ቤት ፈውስ የለም። እኔ ሞቶ ሁሉ ይዤ ገብቻለሁ፣ ምንም ፈውስ አላገኘሁም። እዚህ ሐዋርያው እስራኤል ዳንሳ ጋር ፈውስ አለ። ኑ ተፈውሱ። እኔ ልጅ ተፈውሷል። እንቅልፍ አጥቼ ነበረ፣ ሰላም አጥቼ ነበረ። አሁን ሰላም አግኝቻለሁ። ኢትዮጵያ ዓለም ያለው ነግራለሁ። በዚህ ላይ ቆሜ ኑ ቀጥ ያርጋችሁ ይዙኑ ይዛችሁኑ ወደ ገስታ ውስጥ ግቡ። ፈውስ አለ እዚህ ቤት። ጉባኤ ለጌታ ክብር ያመጣል። ትዳሬ ከባድ በሆነ በሽታ ተሰቃይቶ ነበር፣ ወይንም ትዳሬ ሊፈርስ ጫፍ ላይ ነበር። ጨንቆኝ ወደ ጉባኤ መጣው። የእግዚአብሔር ሰው የፈራኸው አይወርስም፣ ትዳርህ አይፈርስም አለኝ። አሁን ትዳሬ ተፈውሶ ሊፈርስ አፋፍ ላይ የነበረ ትዳር እግዚአብሔር ፈውሶት ሰላም ወጥቷል ይለኛል። በከባድ በሆነ እግር ኬዝ ማለትም ረጅም ጊዜ እግሬን ሸመቅቀኛል፣ አይራመድም፣ ፓራላይዝ ነበር አንድ እግሬ። መንቀሳቀስ አልችልም፣ መቀመጥ አልችልም፣ መውጣት አልችልም፣ ኢቭን ሽንት ቤት መቀመጥ አልችልም። ያለፈው ሳምንት በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሐዋሳ ገስታውስ ገባው። በእግርሽ ላይ የታወጀ አዋጅ ፈረሰ አልከኝ። ይሄው እግሬ ተፈውሷል። እግዚአብሔርን አመስግኑልኝ፣ አሁን ጤነኛ ነኝ ብለኛል። እዚህ ቤት ትክክለኛ ኢየሱስ ክርስቶስ ደም አለ። አሜን። ኢየሱስ ክርስቶስ ፓውራ። አሜን። ኢየሱስ ክርስቶስ ፓውሳ። አሜን። ሐዋሪ አይደለም የአዋሪያ አምላክ ነው እየሰራ ያለው። እኔ ቃቁሜ 5 ላይ ነው እንደዚህ የታሰርኩኝ። ሽንት ቤት መቀመጥ አልችልም። እኔን አትችልም፣ እኔ አልያዝም። በላ አሁን ከእንግዲህ የኔ እግር የሚፈታው አዋሪያው እስራኤል ጋር ነው አልኩኝ። ባለቤቴ አማኝ አይደለም። እኔ ኢየሱስን ተቀብያለሁ፣ እሱ ኦርቶዶክስ ነው። ከዛ ሐምሌ 1 ላይ ነው እሱ እኔን ያሰረኝ። ናሴ 28 እና 29 ኮንፈረንስ ነበረ። 28 ጋስቶስ ገባው። ውሃውን ብቻ ይዤ ሄድኩኝ። እሷን ውሃ ጠጣው፣ ሲሮቼ መለቀ ጀመረ። አረ የአዋሪው አምላክ ይሰራል፣ ሶዶም ይሰራል። ኢየሱስ ጌታ ነው። ሐዋርያው ቃል ያወጣበትን ውሃ ጠጣሽ፣ ኦልሬዲ ተፈወሰ ሙሉ በሙሉ ቤቱን ረጋትኩን። ለጌታ ክብር አጨብጭቡ። ለጌታ ክብር ለልታ ለሷ ብቻ ለማባቴ ገረመኝ። የሚገርመው ነገር እቺም እህታችን ክብር ለኢየሱስ ይሁን። እስቲ አንድ ሰው ድንቁ ኢየሱስ ይበል እስቲ። ድንቅ ያደርጋል። አዮ እሷም እንደዚህ ነው ያላት፣ በውሃ ነው ያላት። አሜን። ለአስር አመት አለች ስነግረኝ እህቴ፣ ለአስር አመት አባቴ በልብ ኬዝ በሽታ ተሰቃይ ነበር እሷ። ኢቭን ያለፈው ሳምንት እዚህ ፕሮግራም ተካፍዬ ወደ ቤት ሲሄድ ታማ ተኝታ ነበር እንደተለመደው። ነገር ግን ያለፈው ሳምንት ሲሄድ ይሄድኩትኝ እንደ ሌላ ቀናቶች አይደለም። የጸለይክበትን ውሃ ሰጥተኸኝ ነበር፣ ወስጄ አጠጣዋት። ለአስር አመት ሙሉ የነበረ የልብ በሽታ ለአንዴና ለመጨረሻ ጊዜ በሰጠኝ ውሃ እግዚአብሔር ነቅሎታል ትላለች። ስንት አመት ታመምሽ? 10 አመት። አሁን ተፈውሰሻል? አዎ ተፈውሻለሁ። ጉባኤ እጃችሁ ከፍ አድርጉልኝ፣ እጃችሁ ከፍ አድርጉልኝ። ዛሬ ማታ የምስራች በኢየሱስም የልብ ኬዝ፣ የጉበት ኬዝ፣ አሜን፣ የሳምባ ኬዝ፣ አሜን፣ የኩላሊት ኬዝ፣ አሜን፣ የልብ ስኳር፣ አሜን፣ ስም ያለው ስም የሌለው ከላይ ከጸጉሩ ጀምሮ እስከ እግራችሁ ሰላማችሁ ይመለሳል፣ ይመለሳል። እሰይ! እሺ፣ አሜን።
ከዚህ በፊት እኔና ባለቤቴ ወደ ሱዳን መስመር ነበርን አንድ ወር በፊት እዚህ ጉባኤ መጣው ስመጣ አንድ በሽታ ይዤ ነው መጣሁት ትከሻዬ በጣም ያመኛል ከጀርባ ያስይዞ ያመኛል የሚያመኝ ህመም ያስኩና ጉባኤ ውስጥ ተገኘው ሐዋርያው ተነሳ ያለኝና አይን ጨፈናለኝ ስጨፈን ለጉባኤ የሚያመኝ ስፍራ አሳየውና ተጠርጓል አለ እስተጠገብ ያለው ሰው ያዝና ተጠርጓል በሉት ኢየሱስ ጌታ ነው ተጠርጓል አለ ለዘመናት 3 አመት ሙሉ ሲሰቃየ ነበርኩ በሽታ በከኔ ተራገፈ ይላል ኢየሱስ ጌታ ነው እሱ ብቻ አይደለም ልጃችን ቤት ውስጥ አይረጋጋም ሲያስቸገረን ባለቤቴ ያዘችና ገስታውስ ግቢ አልኳት ገስታውስ ገባችው የማይረጋጋ ወደ መኪና ሮጦ የሚገባ ልጃችን ያዘችውና ገስታውስ ገባች ገስታውስ ትገባ ከዚህ በኋላ አይምሮ የተረጋጋ ይሁን ብሎ ጸለ ልጃችን ተረጋግቶ ቤት አለ ይላል ክብር ለኢየሱስ ይሁን ባለቤቴም ሲያማት ነበር ረጅም አመት ሲያማት ነበር በሽታ ፎቶ ብቻ ነው ያመጣውት በሌላ ቀን ፎቶ አምጥቼ እንደዚህ ሲያሳይ ባለቤቴ ትታመማለች ተፈውሳላችኋለኝ እሆ ተፈውሳ በዚህ ጉባኤ ነው ያለች ይላል ለጌታ ከፍ ያለ እልልታ አምጡ እኔ ከመጣውት ከገደብ ዞን ከወናጎ ነው እና አልቻይሮ ባይባላለሁ እሺ የቡድና ነጋዴ ነበርኩ ከአንድ ጓደኛ ጋር እየሰራን ይያለን የራሴን ብር መልሶ የኔ ብር ብሎ ከሰሰ ዞን ክልል ፌደራል ደረሰን ፌደራል ባለፈው የውሸት ክስ ነው ብሮ ወጪ ተቅላላ ወደነ እንዲከፈል ተደረገ ኢየሱስ ክርስቶስ ጌታ ነው አዋጅ በአዋጅ ተገለበጠሉት ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ገስታውስ መቼ መጡ ያንን ጊዜ ያው ባለፈው አመት ነው መጣሁት ወደ መጋቢት አካባቢ ነው እና ክሱ ተሻረ ጎሮሮም ተፈወሳለ እኔ በጭንቅ ነው ጎሮሮ ያንን ጊዜ መጣሁት ስፓልት ሲወጣ በቃ ሲያይ ምንም መለም ከዛ ቀን ጀምሬ ወነጻ ወጣው ክሱንም ተሻረ ኢየሱስ ጌታ ሲመጡ በሰዓቱ ሲመጡ ጎሮሮውት ነው ያሞት ነበር በጣም ያም ነበር ፕላስ ደግሞ በዚህ ኬስ ጉዳይ ይጨነቁ ነበር በሰዓቱ ተጨንቀው ነው ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ገስታውስ የመጡት ሐዋርያውን ሲያገኙት ምን አለ ሐዋርያው አዋራ ክሱን ተሻረ አለ ክሱ ምን አለ ተሻረ ተመልሰው ሲሄዱ ክሱ ምን ሆነ ክሱ ተሻረ አዲስ አበባ ባለፈው ወር ነው አምለ የውሸት ክስ ነውና መልሶ ወጪ ተቅላላ ወደ ሱ ይመለስ ብሎ ወጪ 60 ሺህ ብር ለነ ተከፈለ እሱ ራሱ ከፈለ አዎ ጆቻቹን ዘርጉ ፈጽሞ በክፉ በእናንተ ላይ ታወጀ አዋጅ አይሰራም አይጸናም ካውን ለነበሩ ሰዎች ሁሉ እግዚአብሔር በሐዋርያው አልፎ ድንቅ ነገር አድርጓል እስቲ ስለ ሁሉ ጠቅላላችሁ ቆማችሁ እልልታ ጭብጨባ ክብር አስገቡ እልልታ ጭብጨባችሁ ስማ ሁሉ አስቀድሞ ጌታ ምን አለ ብላቴና ያለ ምን